ሰላም ጤና ይስጥልኝ ውድ ቤተሰቦች እንደምን ቆያችሁ? ዛሬ ፊልም ላይ ከመናቃቸው ካራክተሮች በተጨማሪ በእውነተኛ ዓለም ያሉትን እውነተኛ ሱፐር ፓወሮችን አብረን እንመለከታለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። የቡዲስት ሜዲቴሽን ቴክኒክን በመጠቀም በድፍረት የተሞላበት ቪም ሆፍ እጅግ በጣም ቀዝቃዛ ሁኔታዎችን የታገሰ የሰውነቱን የሙቀት መጠን ይጠብቃል። ብቃቱ አይስማን የሚል ቅጽል ስም ያስገኘለት ሆፍ በርካታ የማራቶን ውድድሮችን በማጠናቀቅ እናም ኪሊማንጃሮ ተራራ ላይ በዝቅተኛ የሙቀት መጠን ቁንጣ ለብሶ ወጥቷል። ሆፍ 1 ሰዓት ከ13 ደቂቃ ከ48 ሰከንድ ረጅም የበረዶ መታጠቢያ ሪከርድ ጨምሮ 20 የቀዝቃዛ ጽናትን የዓለም ሪከርዶችን አስይዟል። ማየት የሚችለው እውር አብዛኞቻችሁ ሰዎች በዚህ ልትገረሙ ትችላላችሁ። ግን የ53 አመቱ ዳንኤል ኪሽ በአይኑ ማየት አልቻለም። በልጅነቱ ከረቲና ካንሰር የነበረበት ሲሆን በዚህም ምክንያት ሁለቱም አይኖቹ ሊወገዱ ይችላል። ነገር ግን የመስማት ችሎታውን በጥሩ ሁኔታ በማስተካከል ብስክሌትን ማሽከርከር፣ ዛፎችን መውጣት፣ ካምፕ ብቻውን ማዞር ይችላል። የ54 አመቱ አሊን ሮበርት እንዲሁም የፈረንሳይ ሸረሪት ሰው በመባል የሚታወቀው በከተማው ላይ ባሉት ፎቆች ላይ በሙሉ ይወጣ ሮበርት እንዳይወድቅ ምንም አይነት የደህንነት መሳሪያ ሳይኖረው ራሱን በመቶዎች የሚቆጠሩ ሜትሮች ወደ ሰማይ ከፍ በማድረግ ባለብዙ ፎቅ ሊወጣ ችሏል። ማሮቱን የማያቆመው ሰው ዲና ካርናስ በወንዶች ያካል ብቃት በፕላኔታችን ላይ ካሉት ምርጥ ወንዶች አንዱ ተብሎ የተሰየመው የእውነተኛው ህይወት የፍላሽ ስሪት ነው። በተለይም ካርናስ የ350 ማይል ሩጫን ያለምንም ማቆም እንቅልፍ እንኳን ለመተኛት አዳጋች በሆነ መልኩ ሮጧል። ምንም እንኳን ካርናስ የሩጫውን የስራ ልምድ ቢሰራም አእምሮና አካሉ የሚፈታተኑበት አዳዲስ መንገዶችን ለመፈለግ ቀጥሏል። በቅርቡ ሱፐር ሯጭ በ50 ተከታታይ ቀናት ውስጥ 50 ማራቶኖችን አጠናቋል። ጃፓናዊው ማስተር ኢሳኦ ማቺ ሰይፉን ከሰው በላይ በሆነ ፍጥነት በማንቀሳቀስ በሚያስደንቅ ችሎታው እጅግ ፈጣኑ ሰው አድርጎታል። እናም የቴኒስ ኳሶችን በመቁረጥና የተለያዩ ነገሮች በማድረግ የዓለምን ሪከርዶች ይዟል። ነገር ግን የማቺን ሱፐር ፓወር ለማድነቅ ከ200 ማይል በሰዓት በላይ የተተኮሰች ትንሽ የፕላስቲክ ፔሌት እየቆራረጠ የሚያሳየውን ይህን ቪዲዮ ይመልከቱ። የፎቶግራፍ ተውስታ ያለው ሰው የቶኪዮ፣ የሮም፣ የሆንግ ኮንግ፣ የዱባይ እና የኒውዮርክ ከተማ የሰማይ መስመሮችን ለማስተዋወስና ውስብስብ ዝርዝሮችን ለመሳል ለአርቲስት ስቲቨን ዊልቸር የፈጀው ነገር ቢኖር በእያንዳንዱ ከተማ ላይ አጭር የሄሊኮፕተር ጉዞ ነበር። እናም ዊልቸር እስከ 5 አመቱ ምንም ነገር ሳይናገር 5 አመቱ ላይ የተናገረው ነገር የመጀመሪያዎቹ ሁለት ቃላቶች ወረቀትና ብዕር ነበሩ። እናም በከፍተኛ ደረጃ የዳበረ የፎቶግራፍ ማህደር ተውስታም አለው። ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንኩ፣ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ Subscribe እና ደውል ምልክቷን በመጫን እና ማንኛውም ያላችሁን ሐሳብ አስተያየት በኮሜንት ስፍራው ላይ አስፈሩልኝ። ከወዲሁ ተሰናበትኳችሁ። ቸር ቆዩ።